ልባችሁን ክፍት አድርጉ። ኑ የእናታችሁን ቤት እዩ፣ የእናታችሁን ደጅ እርገጡ። ለእናንተ ብዙ ነገር ይደረጋል ነው የምለው። እኔ አረብ ሀገር ነበር የምሰራው። እሺ። በቃ ዝም ብሎ ጨጓራና ኩላሊቴን ሲያመኝ ወደ ኢትዮጵያ ተመጣ። ቻልኩት አቅም ደጁ መምጣት መርገጥ እሱን ማሰብ ነው አሁን ላይ ማስበው። ሁሉም ነገር ከዛ በኋላ በሱ በረከት ይሆናል፣ እሱ መንገዴን ይመራል ብዬ ነው ማስበው። መቤቴ ፈታችኝ በግሬ ይቻል ባየሁት ነገር ሙስሊሞች አሉ ሲጠመቁ ያየሁት አሉ እየተጠመቁ። የእግዚአብሔር ስራ ግን ረቂቅ ነው። ረቂቅ ስለሆነ ሁሉን ነገር ያውቃል፣ ያድናል። መቤቴ ማርያም ድንግል ከነ ልጇ በዚች ሀገር ላይ እጇን ትዘርጋበት። ሰላም በመላው ዓለም የምትገኙ የተዋሕዶ ልጆች ሁላችሁ የእግዚአብሔር ሰላም በእያላችሁበት ይድረሳችሁ። ዛሬን በቃጥላ ጽዮን ማርያም ተገኝተን ብዙ ገቢረ ተአምራት የተደረገላቸው ሰዎች አሁንም ስለ መቤታችን ምስክርነት ይሰጣሉ። እሱን ምስክርነት ወደ እናንተ የምናደርስ ነው የሚሆነው። እስከ መርሃ ግብራችን ፍጻሜ አብራችሁን እንድትሆኑ በእግዚአብሔር ስም እንጋብዛለን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን። ክቡራትና ክቡራን ተመልካቾቻችን አሁንም መርሃ ግብራችን እንደቀጠለ ነው የሚሆነው። እዚህ አንድ ወንድም አግኝቻለሁ። እስቲ ስሙን እንተዋወቀው። ማን ልበል? ሙሉ ዓለም ጌታቸው እባላለሁ። ሙሉ ዓለም፣ ሰዎች በምንድን ነው የሚያውቅህ? በፊልም ስራ ነው የሚያውቁኝ። ተዋናይ ነህ? የኪነጥበብ ባለሙያ ነህ? እንግዲህ አሁን ያለ ነው ቃጥላ ሳቷ ጽዮን ማርያም ነው። እና ወደዚህ ቦታ ሰው ነው ይዞ የመጣው ወይስ በሚዲያ አይተህ ነው የመጣኸው? ወንድሞቼ እዚህ ያሉ እዚህ ገብተው ነበር 16 ፍልሰታን እዚህ የጾሙ ነበረ። ከዛ በኋላ እነሱ ናቸው ጠርተውኝ የመጣሁት። እንግዲህ በሚዲያ ትሰማለህ ብዬ ያለው ስለዚህ ቦታ ና ምን ተመለከት እንደሚወራው ነው ወይ? ቃጥላ ሳቷ ጽዮን ማርያም ምን ተአምራዬ? ስንት ጊዜ ሆነ እዚህ ከመጣ? አሁን ዛሬ ሶስተኛ ቀኔ ነው እዚህ ከመጣሁ። ቦታው የበረከት ቦታ ነው። በዚህ በሶስት ቀን ውስጥ ትላንትና ና ዛሬ ሶስት ሰው አይቻለኝ። በክራንች መጥተው ተፈውሰው በእግራቸው ሲሄዱ አይቻለኝ። የእመቤቴ ድንቅ ቦታ ነው፣ የበረከት ቦታ ነው። እኔም ደግሞ በጣም ትልቅ ሰላም ያገኘሁበት ቦታ ነው። በዚህ ሶስት ቀን ውስጥ ብቻ ትልቅ ሰላም የመንፈስ ሰላም ያገኘሁበት ቦታ ነው። እሺ፣ እንግዲህ ወጣት ነህ አንተም፣ ብዙ ወጣቶች ደግሞ ያውቁሃል። በተለይ አንተ የኪነ ጥበብ ሰው ስለሆንክ ብዙ ወጣቶች ዘመናዊነት የሚባለውን ትርጉም ብዙ አልተረዱትም። ለምሳሌ ዘመናዊነት በብዙ ወጣቶች ውስጥ ያለው መቃም ይሆናል፣ ማጨስ ይሆናል፣ በተለያየ ህይወት ውስጥ የዓለም ህይወት ውስጥ መባተን ነው የሚመስለው። እና ለአንተ ዘመናዊነት እንዴት ነው? ወደ ቤተ እግዚአብሔር መቅረቡንስ እንዴት ታየዋለህ? በተለይ እንደ አንድ ክርስቲያን ከዘመናዊነት በዘለለ ነው የማስበው መንፈሳዊነትን። እግዚአብሔር ሲጠራ እግዚአብሔር ሁልጊዜ ከኛ ጋር ነው፣ ግን እኛ ልባችንን ለሱ በሰጠን በከፈትን ቁጥር እግዚአብሔር ለእኛ በጣም ቅርብ ነው። ትንሽ ማሰብ ነው የሚጠበቅብን። ሌሎቹን ክፍተቶቻችንን ሁሉ እግዚአብሔር ይሞላል። ትንሽ ማሰብ ነው፣ ትንሽ ካሰብ ነው እግዚአብሔር የእኛን ክፍተት የእኛን ድክመት ይሞላል። በብዙ ነገር ተይዘን ሊሆን ይችላል። እግዚአብሔር ግን ምሕረቱ ብዙ ነው፣ መንገዱ ብዙ ነው፣ እመቤቴ ብዙ ነው መንገዷ። ስለዚህ ትንሽ አይናችንን መግለጥ ብቻ ነው የሚጠበቅብን። እግዚአብሔር ለእኛ ብዙ ነው የሚያደርገውም እሱን ማመስገን ነው። ማመሰገን ነው ቁጥር ብዙ የምናመሰግንለት ነገር ደግሞ ይጨምርልናል። እንደዛ ነው። እኔ በተለይ አሁን በውጭ ዓለም ያሉ በሀገር ውስጥም ያሉ ወደዚህ ቦታ መምጣት የሚፈልጉ ብዙ ወጣቶች፣ ብዙ እናቶች፣ ብዙ አባቶች አሉ። በተለያየ መተት የታሰሩ በተለያየና ይችን መንገድ ማግኘት የሚፈልጉ ሰዎች እና ወደ እንዴት እንዲመጡ እስቲ እንደው ምልክት ነገራቸው እስቲ ይምጡ ወይ ምንድን ነው የምትነግራቸው? ዞሮ ይሄንን ምናልባት ይሄንንም ፕሮግራም የሚከታተሉ በውጭ ያሉ በምንም በተለያዩ ሶሻል ሚዲያዎች የሚከታተሉ ሰዎች ይህንን ፕሮግራም ሲያዩ፣ በእርግጥ እኔም አይቻለሁ። ከዚህ በፊት እዚህ ከመምጣቴ በፊት የተወሰነ አይቻለሁኝ እና ስታየው እንድትመጣ ነው የሚጋብዝህ። ነፍሳቸው ያዛቸዋል ብዬ አስባለሁኝ። ልባችሁን ክፍት አድርጉ። ኑ የእናታችሁን ቤት እዩ፣ የእናታችሁን ደጅ እርገጡ። ለእናንተ ብዙ ነገር ይደረጋል ነው የምለው።
አሁን ብዙ ሰው ማያምን ይኖራል አይደል? እንደው በዚህ ጊዜ እንደዚህ አይነት ተአምር ይደረጋል የሚለውና አንተ በደንብ ስላየኸው በተለይ አንተን ለሚያውቁ አንተን ለሚወዱ አንተን ለሚያከብሩ የጥበብ ስራዎችን ለተመለከቱ በሙሉ እስቲ በደንብ አስረግጠህ እንደው ከዛኛው ዓለም ወጥተው ይሄኛውን ዓለም ነው የሚሻለው በመንፈስ የምንረጋጋበትና በደንብ እንደው አተኩረ በዛውም ደግሞ ስለ ሀገር ጉዳይ በተለይ ሀገር አሁን እየታመሰች ነው ያለችውና እንደው መጨረሻም ታስተላልፈው መልእክት ካለ። እሺ ቃሉ እንደሚለው ሳያዩ የሚያምኑ ብፁዓን ናቸው ይላል። እኔ በርግጥ አይቼም አምናለሁኝ። ስለዚህ ያላያችሁ እመኑና ኑ፣ ብዙ ድህነት አለ፣ ትፈወሳላችሁ ከብዙ ነገር ነው ብለው እግዚአብሔር ይሄንን ጊዜ ያሳልፍልን። እንግዲህ እንደዚህ ነው የምትለው ማለትም ያሳዝን ጊዜ ነው ያለ ነው። እግዚአብሔር ይጠብቅ። ይሄ ያለውን መንፈስ አገራችን ላይ ያለው እኔ የመንፈስ ጉዳይ ነው የማደርገው። እሱን መንፈስ እግዚአብሔር ያንሳልን። ያልፋል። ኢትዮጵያም ትንሳኤ ቅርብ ይሆናል። ቅርብ ነው። ሁሉም ጥሩ ይሆናል። ከመቤቴ ጋር ከመድኃኔዓለም ጋር አዎ ያው እዚህ ቦታ መጥተህ እንግዲህ እየዳንክም ነው ድነትንም እየተመለከትክ ነውና ይሄንን ቦታ እንደው ለወደፊት ከወጣህ በኋላ እግዚአብሔር ሰላሙን ሰጥቶ የምትፈልገውን ከኃጢአት በቀር ፈጽሞልህ ይሄን ቦታ እንደው በምን አገለግለዋለሁ ብለህ ታስባለህ? እግዚአብሔር በፈቀደ እኔ መምጣቴን ነው አሁን ማስበው። አሁን ላይ እሱን ነው ማስበው። ከእኔ ለእግዚአብሔር ማደርግለትም ብዙ ነገር የለም፣ ግን በማመስገን ሰዎች እሱ እንዲያስቡ በማድረግ በስራዬም በሙያዬም አግዛለሁ። ግን በቻልነው አቅም በቻልኩት አቅም ደጁ መምጣት መርገጥ እሱን ማሰብ ነው አሁን ላይ የማስበው። ሁሉም ነገር ከዛ በኋላ በእሱ በረከት ይሆናል። እሱ መንገዴን ይመራል ብዬ ነው ማስበው። እግዚአብሔር ያክብርልኝ፣ ክብረት ይስጥልኝ። እግዚአብሔር ያክብርልኝ። አመሰግናለሁ። እሺ አልበልህቴ ኒሃናማ ሀና ስበው ምንድን ነበር ምን ሆነሽ ነው የመጣሽው? እኔ አረብ ሀገር ነበር የምሰራው። እሺ። በቃ ዝም ብሎ ጨጓራና ኩላሊቴን ሲያመኝ ወደ ኢትዮጵያ መጣሁ። ከዛ ከኤርፖርት በእግሬ ነው የመጣሁት እና ክፍለ ሀገር ነበር ቤተሰቦቼ። ከእነሱ ጋር ሻወር ስጄ ስነሳ ሁለቱም እግሬ ታጠፈ። ደርሶ ድንገት ዝም ብሎ። እሺ። ከዛ ሕክምና ስከታተል አዲስ አበባም መቀሌም ሁሉ ቦታ ይጃለሁ። ምንም ነገር የለም። ኤምአርአይም ደም ምርመራ ምናምን አደረጉ፣ ንጹህ ነው። ከዛ በቃ ቤት ውድጌሳ ጊዮርጊስ እዛ ጋር ተጸበልኩ። ያው ትንሽ አንድ እግሬ መልቀቅ ጀመረ። ከዛ በክራንች መንቀሳቀስ ጀመርኩ። ከዛ በኋላ እዚህ በተፈናቃይ ስመጣ እዚህ ማርያም አለች እጅ ሲሉኝ ዛሬ መጣሁ። እንዴት አገኘሽው ቦታውን ታዲያ? እንደነገሩሽ ነው እንደሰማሽ ነው ወይስ ምን አለ? እንደሰማሁት ያው ብዙ አይን አማ ነበር፣ አይናቸው ተገልጧል፣ እግራቸውም እንደዚሁ ይለቋቸዋል ሲሉኝ እዚህ እንትን ነበር ሲግናል ነበር ወንድሜ እሱ ጋር ነበር ያረፉ። ዛሬ እሱ እህቴ ጋር መጣሁ። አሁን ይኸው እግዚአብሔር የተመሰገነ ይሁን። አሁን ምን ድነሻል? አሁን ድኛለሁ። እንዴት ነው የምትገልጭላት እስቲ? ማምላክ እመቤቴ ማርያም በቃ እየመጣ ማንኛውም የታመመ ሰው እዚህ እንዲፈወስ እመክራለሁ። በተለይ አሁን በአረብ ሀገር ያሉ በውጭ ሀገር ያሉ ብዙ ሰዎች አሉና ለእነርሱ ምንድን ነው መልእክት የምታስተላልፊላቸው? መጡ እንዲፈወሱ እነግራለሁ፣ መልእክቴን አስተላልፋለሁ። ሁሉም መጥተው ይዳ ነው። ማንኛውም በቤት ውስጥ ታሞ ያለ ሰው እዚህ ቦታ መጥቶ እንዲፈወሱ መልእክቴን አስተላልፋለሁ። ሂሳብ ይከፈልበታል? እዚህ ቦታ ላይ ምንም ሂሳብ አይከፈልበትም። በነጻ ነው? በነጻ ነው። እመቤቴ ማርያም ይሄው ፈውሳኛል። እግዚአብሔር የተመሰገነ ይሁን። እባካችሁ አመስግኑላት። አዎ ዛሬ ነው የተንቀሳቀሽው? አሁን ቤት ውስጥ ሞክር ነበር፣ ግን ዛሬ እግዚአብሔር የተመሰገነ ይሁን ወገቤንም እየለቀቀኝ ነው። ዛሬ ነው የጀመርኩት። አሁን ሁለቱም እግሮችሽ በቃ ኖርማል ናቸው? አዎ እየተራመድኩ ነው። የመጀመሪያ ቀን የሚገርመው ነው። እግዚአብሔር ለካ መልስ አለው። ተመልካቾች በመጀመሪያ ቀን እንደመጣች መድኃኔዓለም በቸርነቱ ማምላክ ወላዲተ አምላክ በምልጃ ቀድማ በፓራላይዙና መራመድ የማትችል እህት እንግዲህ ስትራመድ ተመልክታችኋልና በእውነት ይህንን ሚዲያ የምትመለከቱ ሁላችሁ ይሄ ቦታ የድህነት ቦታ ነው፣ የምህረት ቦታ ነው። መታችሁ በነፃ እንድትድኑ ጥሪያችን እናስተላልፋለን። አሁንም አብራችሁን ቆዩ። እንቀጥላለን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን። ሰላም ተመልካቾቻችን፣ አሁንም አንድ እንግዳ ይዘን ቀርበናል። እናታችን እንተዋወቃለን። ማንን በል እናታችን ስሞትን? ፍቅርተ ማርያም የዓለም ስሜን ነው። አሰገድ የታደሰ ፍቅርተ ማርያም ክርስትና። እንዴት አገኙት ይሄ ቦታ? ብዙ ተአምር እየተደረገበት ነው እና ምን አዩ እርስዎ ከመጡ? እኔ ብዙ ታምር አይቻለሁ። ለእኔ እመቤቴ ታምር ሰርታልኛለች። ሁለት ወር አልጋ ላይ ተኝቼ ኦፕሬሽን ሁኝ ተብዬ የካቲት
እኔ አልሆንም ብዬ በቃ ወደዚህ መጣ ወደ እመቤቴ። ሰማሁ በሰው ጠቆመኝ ደግሞ በቴሌቪዥን በእንትን በሚታየው አይቼ ወደዚህ መጣሁ። ምረቷን አይቼ እኔ ጸበል ነው የሚሻለኝ ኦፕሬሽን አልሆንም ብዬ ወደዚህ መጣሁ። ይኸው ምረቱን አግኝቻለሁ ተመስገን። ሁለት ወር ተኝተው ነበር ኦፕራሲዮን ሊደረጉ። አዎ ቤቴ ተኝቻለሁ፣ ግን እኔ ፍላጎት ስለሌለኝ ሕክምናውም ወደ ኋላ እያለ ሄደ። አንዴ አንገትሽ ላይ ጤ ያለ ይሉኛል፣ አንዴ ምናምን ሲሉኝ በቃ እኔ ወደ እመቤቴ ነው የሚሄደው ብዬ ስላየሁ በዚህ ተአምሩን ወደዚህ መጣሁ። ምንድን ነበር ግን የታመሙት? ዲክስ መንሸራተት አሉኝ፣ ነርቭ ነው አሉኝ። ጭንቅላቴን ይዞኝ ይሄ ጭንቅላቴ አይሰራም ነበረ። አሁን ያው እዚህ ከመጣሁ ወዲህ ወደ ታች ወደ ማጅራት እየሄደ አሁን በጎ ነው፣ ድኛለሁ፣ ምስጋና ይግባ። በፊት እንደዚህ አይንቀሳቀሱም ነበር? ሁለት ወር ሙሉ በሰው ትቅፍ ነው ታቅፈው ነው ለምንም ለምንም ታቅፈው ነው የሚያወጡኝ፣ ሆስፒታልም በመኪና ነው። ግን አሁን ይሄው ምረቱን አግኝቼ ድኛለሁ ተመስገን። እመቤቴ ለሁሉም ትድረስ፣ አሚን። እስቲ አሁን የሚመለከቱ ተመልካቾችን ይምጡና ይዳኑ፣ በነጻ ነው ድህነቱ በሉልኝ እስቲ። አዎ አዎ፣ ማንኛውም ሰው እንግዲህ ይህንን ያየ እመቤቴን ታምር የመድኃኔዓለም ታሪክ ያየ ወደዚህ ይምጣና ይዳን፣ እንደ ሁሉም ሰው ይዳን፣ ሁሉም ሰው ይዳን ነው የምለው እኔ እንግዲህ ብዙም መናገር። እሺ እናቴ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ፣ አሜን። ክቡራን ተመልካቾቻችን፣ አሁንም የእመቤታችን ገቢረ ተአምራት ብዙ ነው። እዚህ ደግሞ የሚደንቅ ነገር እየሰማሁኝ ነው። ምን አሉኝ አባቴ? ለብዙ ዘመን ሽባ ሆኖ ነው የኖረው፣ በክራንች ነው የመጣውና እግዚአብሔር ግን ፈቃዱ ሆኖ በትላንትና ውለታ ማለት ጳጉሜ አንድ ቀን ክራንቹን ጥሎ እየቱ አለ ከኔ ቤት አንዱ ሁለት ነው። በትላንትናው ክራንች ጥሎ ሄደውና ከሁለቱ እሱ አንዱ እርሱ ነው። 15 ሴት ነው የተፈታው፣ ሁለት ነው ሶስት ወንድ ነው። በትላንትናው ነው የተፈታው። ክራንቹን ጥሎ ይኸው እንደምታየው በባዶ እግሩ እየተጓዘ ነው ያለና ይህን እያደረገች ያለሽ እመቤታችን ናት። ፍጻሜውን ያሳምርልን እግዚአብሔር ከኛ ጋር ይሁን ለማለት ፈልጋለሁ። አባታችን ስራ ትተው ነው የመጡት። እርስዎ ወልሽኝና ከእርሱ ጋር ልቆይ። እሺ፣ ክብረት ይስጥልኝ። እሺ እሺ፣ ማን ልበል ወንድሜ? አባይነ ጌታቸው። አባይነ ጌታቸው፣ ከየት ነው የመጡት? ከአዲስ አበባ። አዲስ አበባ። እንዴት አገኙት ይህን ቦታ? ቃጥላ ሳቷ ጽዮን ማርያም እንዴት ነበር ያገኙት? እንግዲህ ያው እግዚአብሔር ይመስገን ምሕረቷን አግኝቻለሁ። ማን ነው ይዞት የመጣው ወደዚህ ቦታ? ጓደኛ ያለ። ምንድን ሆኖ ነው የመጡት ወደዚህ? ምን ሆነዋል? ምንድን ነበር ችግርዎት? ኮሌስትሮል ግራ እጄንና ግራ እግሬን አሞኝ ነበር እና ትንሽ እንትን ብሎ ነው። አንድ ስድስት ወር በላይ ሆኖኛል ቤት ከተኙ። መጥቼ አሁን ምሕረቱን አግኝቻለሁ። በክራንች ነው የመጡት? አዎ ክራንች ይዤ ነበር። በስንተኛው ቀን ዳኑ? በሁለተኛው ቀን በመጡ በሁለተኛ ቀን እማምላክ ፈታቻቸው። አዎ አዎ፣ እመቤቴ ፈታችኝ። በእግሬ ይቻል። ከዚህ በፊት ስድስት ወር ሙሉ በእግሮት ሄደው አያውቁም? ተንቀሳቅሶ አያውቁም? እንቀሳቀሳለሁ። አንዴ ትንሽ እንቀሳቀስና እንደገና እንትን ይለኛል። እንቀሳቀሳለሁ እንትን ይለኛል። በዚህ አይነት በሽታ የተያዙ በኮሌስትሮል፣ በስኳር፣ በብዙ የተያዙ ሰዎች አሉ አሁን ይህን ሚዲያ የሚመለከቱና እንደው ምን ያስተላልፋሉ? እርስዎ ወደ የት ይምጡ? እመቤቴ ምሕረቱን ትስጣቸው። ወደ እመቤቴ ቢመጡ ሁሉም ፍቱን እንትን ያገኛሉ። አሁን እርስዎ ድነዋል። በቃ እኔ ትንሽ ይቀረኛል እንጂ እንቀሳቀሳለሁ እንቀሳቀሳለሁ ትንሽ ይቀረኛል። እስቲ ተንቀሳቀሱልኝ ትንሽ የተመልካቾች የሚዩ ትንሽ መንቀሳቀስ ይቀረኛል። እግዚአብሔር ጨርሶ ይማረዎት፣ እግዚአብሔር ይምረዎታል። እዚህ ቦታ ላይ መጥተዋል። እማምላክን እንዴት ይገልጧታል? በመጨረሻ እመቤቴ ምሕረቱን ትሰጠኛለች። እሷን ያመነ ይድናል። አመሰግናል። እሺ፣ እግዚአብሔር ያክብርልኝ። እማምላክ ጨርሳ ትማረዎት። እሺ፣ ሰላም ይሁኑ። እሺ እሺ። ክቡራት ተመልካቾቻችን እንግዲህ እየተመለከታችሁት ነው። የታሰሩ ሰዎች እየተፈቱ፣ ሽባዎች እየተተረተሩ፣ ለምጻሞች እየነጹ ነው እና ይህንን ሚዲያ የምትመለከቱ ሁላችሁ ማምላክ ፈቅዳላችሁ መታችሁ የበረከቷ ተሳታፊ እንድትሆኑ በእግዚአብሔር ስም እንጠይቃለን። ከአራቱም አቅጣጫ መጥተው እየዳኑ ነው እየሄዱ ያሉት እና በአንድ ቀን በአንድ ሰከንድ ውስጥ ሰዎች ከጭንቀታቸው ከመከራቸው እየተወገደላቸው ነው ያሉት። በእውነት ሁላችንን ማምላክ ትርዳን። ሰላም እግዚአብሔር ከሁላችን ጋር ይሁን። አሁንም አብራችሁን ቆዩ። ተመልካቾቻችን አሁንም ንቁ የጸሎትና የንስሐ መርከብ ላይ ነው ያላችሁት። አብራችሁን ቆዩ። አሁንም አንድ እንግዳ ይዤ ቀርቤ ያለሁ። ማን ልበል? አባታችን ተሾመ ታደለ እባላለሁ። አለም ስሜ፣ ክርስትና ስሜ ተክለ ሚካኤል ይባላል። ከየት ነው የመጡት? ከአርሲ አሰላ። አርሲ አሰላ። እንዴት ነው በምን አይተውት ነው ይሄንን ቦታ የመጡት? ያውቁት ነበረ ወይስ በሚዲያ አይተው ነው ወይስ ሰው ነው ይዘው አይተው የመጣው? እኔ በአጋጣሚ የመጣሁት ለህክምና ነው። ምን አሞት? እና ባለቤቴ እጇን እንደ ነብረ ነርቭ አድርጎ አሟት፣ እሷን ይዤ መጣሁኝ። ያንን ህክምና እየተከታተልን እያለ ይህንን ደግሞ በሚዲያ ሰማሁ፣ እዚሁ ቁጭዬ ማለት ነው። አይ እንግዲህ እስቲ ይሄ ነገር
ለምን እዚህ ከመጣን እሱ እግዚአብሔር ከፈቀደልን ለምን ሄደን አንታይም በሚል ባለቤቴንም እዚህ የመጣው። ስንት ቀን ሆነውት ከመጡ? ሶስተኛ ቀን ነው። አዎ። እና ሶስቱን ቀን ተጠምቃለች። በእርግጥ ቦታው ጂኦግራፊካል አቀማመጡ ደስ የሚል ነው። የጸበለ ቦታ አቀማመጡ ለጸበልነት የሚመች ቦታ ነው፣ እግዚአብሔር የመረጠው ማለት ነው። ግን እኔ በዚህ በጸበል ቦታ ያየሁት አንድ ስርዓት፣ ህዝቡ እምነቱን ጠብቆ በስርዓት መግባቱ አንድ ትልቅ ዲሲፕሊን ነው። ይህን አይቻለሁ። ሰው በቃ በእርጋታ ነው የሚጠብቀው፣ በእርጋታ የቸኮለም ቀድሞ ሲሄድ። እኔ አሁን ለምሳሌ አርፍጄ ነው መጣው ከቃሊቲ አካባቢ ከአደይ አበባ፣ ከዛ ነው የምመጣው። ረፍዶብኝ እመጣለሁ። ማንም የከለከለኝ የለም፣ እመጣለሁኝ። ባለቤቴን አስጠምቄ እመለሳለሁ። ከዛ ውጭ ደግሞ ይሄ ነው ብዬም ካልተመቸም ደግሞ ይዤ እሄዳለሁ፣ ባለቤቴም ማለት ነው። በዚህ በሶስት ቀን ያየሁት ይህን ይመስላል። የሚድኑ ሰውስ? አሁን ጧት አጋጣሚ ነው የመጥቼ አንዱ ክራንች ትቶ ሲሄድ ተመለከትኩና፣ እርስዎስ በቆይታው የገጠመውት ነገር አለ? የተመለከቱት ነገር ይህንን አይቼዋለሁ። እኔም ዛሬ በክራንች የመጣውን በተሰው የተሸከመው ይዘው ገብተው በእግሩ ተመልሶ ሲወጣ አይቻለሁ። ይሄ እንግዲህ እግዚአብሔር ስራ ነው። የዚህን አይነት እኛ የማናውቀው ያልተናገረ ሰው እኮ ውስጡ ብዙ ድኗል። አዎ፣ በምስጢር ይዞ ይሄ ነው ብሎ ከዛ በክራንች የመጣው ሰው ስላየው ነው። ውስጡ ግን የተቸገረ ሰው ራሱን ድኖ የሚወጣው ይበልጣል። ባለቤትዎት እንዴት ሆነች? ባለቤትም በፊት እጇ እንዲህ ነው ይታጠፋል። አሁን ግን ትንሽ ወደ መዘርጋት የሚለዋል። ያው የህክምናውንም ጎን ለጎን ነው እያደረግን ያለን፣ ህክምናውንም በዛው የጸበሉንም በዛው። አሁን ትንሽ የመቅለል ባህሪ አለ። ይቀላታል። አዎ፣ ደህና ናት። አዎ፣ ደህና። አሁን በዚህ አይነት በሽታ የሚሰቃዩ እንደ ባለቤቷ አይነት ህመም ያለባቸው ሰዎች እንደው ወደዚህ ቦታ እንዲመጡ ምን መልእክት ያስተላልፋሉ እርስዎ? እርግጥ ይሄ ሰው የሰው ልጅ የሚድንበትን የሚያውቀው ፈጣሪ ነው። የዚህም ቦታ ተአምሩን እያየ እስከ ዛሬ ድረስ እኔ ብዙ ሰዎች አይቻለሁ፣ ከኛ ጋር የሚመጡ በሚዲያ እንዲህ ነው። በአጋጣሚ ልጆቹ ሲደውሉ እንዲህ አይነት ቦታ ነበረ ቃጽላ ማርያም፣ ይኸው በዚህ በፌስቡክ አይተናል አሉ ልጆች። እሺ እኛም እዛ ነው ያለ ነው በሚል እንግዲህ አሁን ሰው ይህንን ይሰማል፣ ይመጣል። በየትም ቦታ ዛሬ ሰው በሁሉ ነገር የተቸገረ ሰው ነው፣ የተጨነቀ ሰው ነው። በህክምና ሄዶ መድኃኒት ላያድነው ይችላል፣ በሽታው ላይታወቅለት ይችላል። የእግዚአብሔር ስራ ግን ረቂቅ ነው። ረቂቅ ስለሆነ ሁሉን ነገር ያውቃል፣ ያድናል። ይህን አምናለሁ እኔ። ይህን ስላመንኩበትም ነው የመጣሁት። ህዝቡም ደግሞ ይህንኑ ከእምነት ውጭ የወጣውም ወደ እምነቱ ተመልሶ ማንኛውም ሰው በሚያምነው እምነት አምላኩን ቢማጸን ይደናል ብዬ ገምታለሁ። እንግዲህ በመጨረሻ እንደው ስለ ሀገርም ጉዳይ አንስተው ህዝበ ክርስቲያን ምን ማድረግ ነው ያለበት? ሀገር በጣም ተሸብራ ነው ያለች፣ ወንድም በወንድሙ ላይ ተነስቷልና ምን እናድርግ? ምን ብናደርግ ነው እግዚአብሔር ይቅር የሚለ? ይሄ እንግዲህ የሀገር ጉዳይና የትውልድ ጉዳይ ካየን ከተበላሸን ቆይቷል። ህዝባችንም ግብረ ገብነቱ የለም። ጥንት የነበረው ግብረ ገብነት እኔ እንኳን በዚህ በእድሜ የማውቀው የጎረቤት ሰው ቆንጥጦ ሲልከኝ ተልኬ ነበር ያደግኩት። ዛሬ ግን በዚህ ትውልድ ደግሞ ስናይ ልጅህን ለምነካህ የሚል እንጂ ልጅህን ልኬው እንደዚህ ቦታ ሄዷል፣ አይ እሱ ከላከ ሄድ የሚል አባትም እናትም የለም። ይሄ ሁሉ ወደ ነበረው ባህላችን ብንመለስ፣ አብሮ መብላት አብሮ መጠጣቱ ቢዳብር፣ መከባበሩ ቢዳብር፣ ማንም የማንም ሰው መብት ባይነካ። ዓለም የተፈጠረችው ለሰው ልጅ ነው። የሰው ልጅ የሚኖርበት ቦታ ሁሉ እግዚአብሔር በፈቀደው ነው የሚኖረው። ይህንን ቢያውቅ ህሊናው ይህንን አውቆ የሚሄድ ሰው ካለ ማንም ሰው አይጣላም፣ ክፉም ነገር አይመጣብንም። ከመስመሩ ስለወጣን፣ ከእግዚአብሔር መስመር ስለራቀን አመለካከታችን ሰው ማጥፋት፣ ሰው መግደል፣ ሰው መጨቆን፣ ሰው መርገጥ፣ በዘሩ መኮነን፣ በዘሩ ማጥፋት፣ በዘሩ መግፋት፣ ይህንን ከተውን አገር ሰላም ትሆናለች ብዬ ገምታለሁ። እዚህ ቦታስ እንደው ከየት መጡ ይባላል ወይ? እንደው መልክ እየታየ ነው ወይ ወደ ጸበሉስ የሚገባው? ምን አይነት ነገር ታዘቡ? እዚህ ቦታ ላይ ሂሳብስ ያስከፍላሉ ወይ ወይስ በነጻ ነው የሚዳ ነው? ይሄ ቦታ እስካሁን ድረስ እኔ 5 ሳንቲም የከፈልኩት ነገር የለም። በዚች 3 ቀን ስመጣ ማለት ነው፣ ለትራንስፖርት ከፍዬ ከመመጣ በስተቀር። በሌላ መልኩ እዚህ ጋ አንተ ማና አንተ ምንድነ የሚል ነገር አላየሁም፣ የለም። ምክንያቱም ያላየሁትንም አልመሰክርም። ከዛ ባሻገር ግን ሁሉም ሰው በጣም ከራሱ የበለጠ ተቸግሮ የሚመጣውን ሰው በሀዘኔታ መልኩ ከንፈሩን እየመጠጠ ከሚያሳልፍ በስተቀረ ሌላ ነገርም ሲያደርግ አላየው። ስለዚህ ትልቅ ነገር ነው። እግዚአብሔር ይህንን ስነ ምግባራችንን መደጋገፍን፣ መቀራረብን፣ መረዳዳትን እግዚአብሔር ቢሰጠን የተቸገረውን እግር የሌለውን ተሸክመን ብናመጣው
ይህ እግዚአብሔር የሚወደው ፈቃድ ነው። ይህን ካደረግን እውነት ነው የእግዚአብሔር መስመር ከተመለስንበት እግዚአብሔር ከኛ ጋር ነው ያለው። ቅርብ ነው፣ ይሰማል። ፈጣሪ አይሰማም እንላለን፣ አይ ምናለን ያይል። ስለዚህ ይህንን ህዝቡ ወደ እምነቱ ቢመለስ እምነቱን ቢያጠብቅ ባለበት ቦታ ፈጣሪን ቢማጸን ይድናል። ስለነበረን ቆይታ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። አመሰግናለሁ። እግዚአብሔር ይርዳ። እሺ እናታችን ማን እንበል ስሞትን? እኔ ወይዘሮ ገነት ፍቃዱ እባላለሁ። ከየት ነው የመጡት? ከካራ ቆሬ በሰበታ መስመር ያለው ካራ ቆሬ ሰፈር ነኝ ያለሁት። ይህንን ቦታ እንዴት አውቀውት ነው የመጡት? በሚዲያ አይተው ነው ወይንስ ደግሞ እንደው ሰው ይዘውት መጥቶ ነው? እኔ መጀመሪያ በዩቲዩብ ነው፣ በእሱ አይቼ ነው። አዎ፣ ንቁ በሚለው እሱ አይቼ መጀመሪያ ልጆቼ እንዲመጡ አረኩ። ትላንትና ዛሬ ነው የመጣሁን። የመጀመሪያ ቀውት ነውት ነው? ዛሬ መጀመሪያ ቀኔ ነው። ቦታውን እንዴት አዩት? እንደው እንደሚወራው እውነትም የድነት ቦታ ነው? እስኪ እንዴት ይገልጡታል ቦታውን? በእውነት የድህነት ቦታ ነው። ምክንያቱም እኔ ዛሬ እንኳን በመጣሁት አንዲት ሴት በዲስክ መንሸራተት እንደዚህ ወገቧ ላይ የዲስክ ማሰሪያ የያዘችው እሷ በዱላ ተደግፋ ገብታ ዱላዋን ይዛ እንትኑን ፈታ እየሮጠች ስትወጣ በእግሯ ስትወጣ ይቻለሁ። አንድ ምስክርነት ሆናለሁ። ሁለተኛ ደግሞ ከአሜሪካን ሀገር የመጣች ነች። ስትወርድ በእንትን የወረደችው እና ስትመለስ ግን ገብታ ስትወጣ ወጥታ ጥላው መጣች። እንደውም እዛ ድንጋዩ ላይ ወጥ እንዶ ከፍታ ላይ ወጥተሽ ምስክርነት ስጪ ሰው ሁሉ እንዲያይሽ ተብሎ እሱን ባይኔ አይቻለሁ። እርስዎ ምን ቸግሮት ነው የመጡት? ምን ማምላክ ሊያወያዩት ነበር የመጡት? ምን ነበር ያመጣዎት ወደዚህ ቦታ? እኔም መቤቴን ከልጅነት የጀምሮ መወዳት ናት እና ከአንደበቴም በሷ ነው ምምለው፣ መቤቴን ብዬ ነው ምምለው። እና ስሟ ሲጠራ መጣሁ። እንደዚህ ድህነት አለ ሲባል ግን በመጣሁበት ያየሁት በጣም የህዝቡ ትዕግስት፣ በቃ ሃይማኖት ተጠምቷል ወይ ይህን ያህል መድህን ፈልጓል ወይ ይህን ያህል ህዝቡ እስከ ማለት በትዕግስት እኛ እዚህ ከሌሊቱ 10 ሰዓት ነው የደረስ ነው 10 ሰዓት ደርሻለሁ። ከዛ በኋላ ወረፋ ይዘን አሁን ጸበሉን ተጠምቄ ነው መወጣው። ምንም ማለት ደህና ነኝ ለማየት ነው የመጣሁት። አዎ ማምላክን እንደው ታምሯል ለማየት ነው። በቃ ደረግጬ ለማየት ነው የመጣሁት ልጆቼን ይዤ። ብዙ ሰው ለምሳሌ ይመለከተውታልና እንደው ምን ይሉልኛል? በአለም ያሉ ሰዎች እንዲድኑ ምን መልእክት ያስተላልፋሉ? ኑ የእመቤቴን ድንቅ ስራ እዩ። ሃይማኖት አይመርጥም፣ አልመረጠችም። ክርስቲያን አላለችም፣ ሙስሊም አላለችም፣ ወንድ አላለችም፣ ሴት አላለችም፣ ብሔር አልጠራችም፣ ቋንቋ አልደበላለቀችም። ሁላችሁም የእግዚአብሔር ልጆች ኑና ዳኑ እያለች ያለችው ባየሁት ነገር ሙስሊሞች አሉ ሲጠመቁ ያየሁት አሉ እየተጠመቁ፣ ክርስቲያኖች አሉ። ፕሮቴስታንቶች ግን ያው አላወቅኩም እንጂ ይኖራሉ። ምክንያቱም ይሄ የድህነት ቦታ ነው። ኑና ይሄንን የእግዚአብሔርን ማዳን ኑና እዩና የታመመም ተፈወሱ፣ አይናችሁም የጠፋ አይናችሁ በርቶ እንድትሄዱ፣ ሽባም የሆናችሁ ተተርትራችሁ እንድትሄዱ። በራሳችሁ ደግሞ ዓለም ሁሌ ጭንቅ ናት፣ ሁሌ ጭንቅ ናት። ኑና አዋዩና እረፍት አግኙ፣ የእረፍት ቦታ ስለሆነ እችላለሁ። እንደው ይሄ ሁሉ የተደረገው ገንዘብ ተከፍሎ ነው? በተለይ ዓለም ላይ አሁን ዲስክም በሉት ብዙ አይነት በሽታዎች በገንዘብ ነው፣ እነሱም አይድኑም፣ እንደው ገንዘብ ለመብላት ነው። እዚህ ቦታ ደግሞ ድህነት ነው የምሰማውና ስንት ስንት ተከፍሎ ነው እንደው የሚድኑ? ምንም የለም። አረ ምንም የለም። ይሄ ምን ክፍያ? ምንም ክፍያ የለም። ገባን፣ ተጠምቀን ወጣን፣ ድነን ወጣው፣ ተተርትረው ወጡ። ያየሁት ይህንን ነው። ምንም ሰው እኮ ስትሄድ ዲስክ መሸራተት ሲባል እንዶ በመቶ ሺህ ነው የሚያስከፍልህ አይደለ? በትንሹ በመቶ ሺህ ትንሹን ነው ይጠር በመቶ ሺህ ይልሃል። አይንህ ጠፍቶ እኔ እንጃ። በቃ በነጻ እኮ ተገልገሉ እያለች ነው። ኑና ተገልገሉ፣ ኑና ተጠቀሙ፣ ኑና እዩ ይሄን ድንቅ ስራዋን፣ ኑና እዩ። እመቤቴ እመቤቴ ናት፣ የአምላክ ናት። ይቺ ደግሞ የአስራት ሀገር ናት ኢትዮጵያ። ስለዚህ ሀገራችንን ሁሉ ሰላም ያርግልን። እመቤቴ ማርያም ድንግል ከነ ልጇ፣ እመቤቴ ማርያም ድንግል ከነ ልጇ በዚች ሀገር ላይ እጇን ትዘርጋበት፣ የሚባለውን ነገር ሁሉ ታንሳልን፣ አንድ ያርገን።
እና ድህነት አይቻለሁ። እኔ በቃ በጣም ደስ ብሎኛል። እግዚአብሔር ይስጥልኝ ስለነበረን ቆይታ ከልብ አመሰግናለሁ። ክብረት ይስጥልኝ። እኔም አመሰግናለሁ። እግዚአብሔር ይስጥልኝ። ውድ ተመልካቾቻችን በቃጠላ እሳቷ ጽዮን ማርያም ተገኝተን የጳጉሜ መርሃ ግብር ማምላክ የረዳቻቸው ሰዎች ምስክርነት ሲሰጡ የተመለከታችሁትን ይመስል ነበረ። በሌላ መርሃ ግብር ደግሞ እንድንገናኝ እግዚአብሔር አምላካችን ይፍቀድልን። በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። ይቆየን። ወስብሐት ለእግዚአብሔር። ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል። ኦርቶዶክሳውያን ሁሉ ባሉበት በበረከት ሥራ ተሳትፈው የድርሻቸውን እንዲወጡ በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል። የዩቲዩብ ቻናላችንን ሰብስክራይብ በማድረግ ቤተሰብ ይሁኑ። ላይክና ሼር በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቱን በሚጠፋው ዓለም ላይ ይስሩ። ንቁ የጸሎትና የንስሐ መርከብ ነው።